አርዕስተ ዜና የኢትዮጵያ ብሔራዊ ባንክ በብድር ተጋላጭነት ገደብ መመሪያ ላይ የሕግ ማሻሻያ አደረገ። ጥራታቸውን አልጠበቁም ተብለው ከገበያ እንዲወጡ የተደረጉ የዘይትና የጨው ምርቶች አሁንም በገበያው ላይ ይገኛሉ ተባለ። የንግዱ ማህበረሰብ በታክስ አከፋፈል ላይ ቅሬታ እያቀረበ ነው ሲል የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አስታወቀ። ከውጭ የቡድን ሰባት ሀገራት መሪዎች በሐማስና በእስራኤል እንዲሁም በዩክሬንና በሩሲያ ጦርነት ላይ ለመወያየት በጣሊያን እየመከሩ ነው። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሳቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በኢትዮጵያ እየታዩ ያሉትን ችግሮች ለመፍታት ሀገራዊ ምክክሩ ትልቅ ድል የሚሰጥ በመሆኑ ሁሉም ሀገር ወዳድ በሂደቱ ርብርብ ማድረግ እንደሚጠበቅበት ተገለጸ። ይህ የተገለጸው ጽናት ለኢትዮጵያና ሰላም ለአንድነት ለኢትዮጵያ ማህበራት በምክክር ሀገር ትዳን በሚል መሪ ቃል የፓናል ውይይት ባካሄዱበት ወቅት ነው። ትርሲት አብቴ ሁለተኛ ዙር በመክክር ትዳን ሀገር በሚል መሪ ቃል የጽናት ለኢትዮጵያና ሰላምና አንድነት ለኢትዮጵያ ማህበር ከተለያዩ የማህበረሰብ ክፍሎች ጋር የፓናል ውይይት አካሂዷል። በኢትዮጵያ ባሉ አንዳንድ አካባቢዎች የሰላም እጦት ለመፍታት ሀገራዊ ምክክሩ ፋይዳ አለው የሚሉት እነዚህ ማህበራት የጽናት ለኢትዮጵያ ማህበር አስተባባሪ የሆኑት ታሪኩ ጨምበሬ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ለመወያየት ሀገር ወዳድ ኢትዮጵያን በሙሉ በመክክር ሂደቱ ርብርብ ማድረግ እንደሚጠበቅ በት ገልጸዋል። እኚህንና በየዘመናቱ ተደራርበው እዚህ የደረሱ ችግሮቻችንን ለመፍታት እንዲሁም መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታችና እውነተኛ ሀገራዊ ምክክሮች ቢካሄዱ የተሻለ ሀገራዊ መግባባትን ለመገንባትና በሂደትም መተማመንና በወሳኝ ሀገራዊ ጉዳዮች ላይ ተቀራርቦ መስራት ባህልን ለማጎልበት እንዲሁም የተሸረሸሩ የኢትዮጵያዊ ሴቶችን ለመመለስና እንደ አጠቃላይ አሁን ሀገራችን የገባችበትን አጠቃላይ ውጥንቅጥ ለማስቆም ይህ ሀገራዊ ምክክር እንደ ትልቅ እድል የሚታይ መሆኑን ምናልባትም ጥሩ የታሪክ መታጠፊያ ሊሆነን ስለሚችል ይህንን መልካም አጋጣሚ ለመጠቀም ሀገር ወዳድ ኢትዮጵያውያን ሁሉ ርብርብ ልናደርግ ይገባል። አቶ ታሪኩ አክለውም ሁለቱ ማህበራት እንደ ሀገር የሚታዩ ልዩነቶችን ለመፍታት የሀገራዊ ምክክር ተልዕኮ አስፈላጊነት እንደሚያምኑ ገልጸዋል። በኢትዮጵያ ለዓመታት የተከማቸውን የፖለቲካ ችግር በውይይትና በብሔራዊ መግባባት እንዲፈታ ጽኑ እምነት በመያዛቸው በሀገሪቱ የተለያዩ አካባቢዎች የሚስተዋሉትን ግጭቶችም ለዓመታት እልባት ባላገኙ ታሪካዊ ክስተቶችና የፖለቲካ አመለካከት ልዩነቶች ተደራራቢ ሆኖ የቆዩ ስለሆኑ አሁን ባለው የፖለቲካ ምህዳር የማይፈቱ በመሆናቸው እንደ ሀገር የሚታዩ ልዩነቶች ለመፍታት እና ዘላቂ መፍትሄ ለማምጣት ሀገራዊ ምክክር ማድረግ አስፈላጊ በመሆኑ ስለተረዳንና ስላመንን ሁለተኛ ዙር በምክክር ትዳን ሀገር ዘመቻ አካል የሆነው ይህ የፓናል ውይይት ለማሰናዳት እኚህ ሁለቱ ማህበራት ተገደዋል አሰናድተዋል። በፓናል ውይይቱ ላይ የምክክር ኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ እንደተናገሩት በሀገሪቱ ላይ ለበርካታ ዓመታት ሲያጨቃጭቅ የነበረን በተለይ የተሳሳተ ትርክት ከመሰረቱ ለማጥፋት ውይይቶች አስፈላጊ መሆናቸውን አብራርተዋል። ይህ ዛሬ የሚከናወነው የፓናል ውይይት በሀገራችን ደግሞ ለብዙ ጊዜ ሲያጨቃጭቅን ከነበሩ በተለይ የተሳሳቱ ትርክቶች ጥላቻ የተዘራባቸው እነዚህን ከስር መሰረቱ ለመንቀል ከፍተኛ ፋይዳ አለው ብለን እናምናለን። በተለይ የሚዲያ እና ኮሚኒኬሽን ሚና በሀገራዊ ምክክር ሂደት ምን ሊያበረክት እንደሚችል እንደ ጽናት እና እንደዚሁም ደግሞ ሰላምና አንድነት ለኢትዮጵያ ማህበራት ምን ያህል ከዚህ በፊትም ለሀገራችን ህልውና ምን ያህል ሲታገሉ እንደነበሩ ሁላችን የምናውቀው። በመጨረሻም የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ እንደተናገሩት ኮሚሽኑ ቀሪ የተሳታፊ ልየታ ባካሄድባቸው በአማራና በትግራይ ክልል ገና በመከናወን ላይ መሆናቸውን አስታውሰዋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን የዜጎችን የልመናና የተረጅነት ዝንባሌ ለመቀየር መስራት ይጠበቅበታል ተባለ። የህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ
የኮሚሽኑ የስራ እንቅስቃሴ አስመልክቶ የመስክ ምልከታ አካሂዷል። በጉብኝቱ ወቅት አባላቱ የተለያዩ ጥያቄዎችን አቀርበው በኮሚሽኑ የስራ ኃላፊዎች ምላሽና ማብራሪያ ተሰጥቷቸዋል። ተጨማሪ አለን። የኢትዮጵያ አደጋ ስጋት አመራር ኮሚሽን በዜጎች ላይ የሚታየውን የልመናና ተረጅነት ዝንባሌ ለመቀየር መስራት ይጠበቅበታል የተባለው የተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በተቋሙ ባደረገው የመስክ ምልከታ ወቅት ነው። ተረጅነትን በሚመለከት የተጀመረው ስራ ጥሩ ነው። ተረጅነትን ለመቀነስ በተቻለ መጠን ሰው ራሱን ችሎ ራሱን አስተዳድሮ መኖር እንዲችል ማድረግ አስፈላጊ ነው። ይሄ እንግዲህ የምንዘረጋው የኢኮኖሚ ስርዓት ወሳኝ ሚና ይኖረዋል። ድሮ ተረጅነት ድሮም አለ፣ ግን በቤተሰብ በማህበረሰብ ወይ በሃይማኖት ተቋማት የሚሰራ ስራ ነበር ይሄ ድሮ። አሁን ወደ መንግስት ደረጃ ተሸጋግሯል ማለት ነው። የተወካዮች ምክር ቤት የሰላም ጉዳዮች ቋሚ ኮሚቴ ተቋሙን በሚመለከት ካካሄደው ውይይት አስቀድሞ በተቋሙ እየተከናወኑ የሚገኙ የግንባታ ፕሮጀክቶችንና ዘመናዊ የዲጂታል የመረጃ ቅብብሎሾችን በአካል ተመልክቷል። ለዛሬ የምናሳያችሁ ዙም ሚቲንግ ላይ በስልክ ደውለን ለነሱ እንዴት ነው መረጃዎችን አፈርና ድሬዳዋን ለሳምፕል ወስደናል፣ ሪጅኖችን ትንሽ ነገር ገለጻ ያደርጉልናል፣ እነሱን እንሰማለን ማለት ነው። ሄሎ አቶ ተባቡ ሰባለ ሰማውታ ሰማሻላ? አዎ ይሰማኛል። ሄሎ አቶ ተባቡ ሰባለ በክልላችን ላይ የሚገኘውን አሁናዊ ለማስጠንቀቂያ መረጃዎችን ባጭሩ ልትገልጽ ነበር። የመስክ ምልከታውን ለማጠቃለል በተደረገው የጋራ ውይይት ከቋሚ ኮሚቴው አባላት አስተያየቶችና ተያያዥ ጥያቄዎች በተከታታይ ተነስተዋል። ከዚህ ዲፔንደንሲ ሜንታሊቲ ሰዎች እርዳታን ድጋሚ እየተመዘገቡ ከመውሰድ አባዜ በዚህ ስራ ላይ ከእናንተ ይልቅ መበርታት ያለበት የክልል መንግስት፣ ከክልል መንግስትም ወደ ዞን፣ ከዞንም ደግሞ ወረዳዎች ናቸውና ወረዳውን ኢምፓወር ማድረግ፣ ቀበሌን ኢምፓወር ማድረግ፣ ትክክለኛ የሆነ መረጃ መስጠት። ተፈናቃዮች ሳይኖሩ አንዳንድ በጣም አስፈሪ ነገሮችን ሰምቻለሁ። እነቱም ለመናገር ከተፈናቃዮች ጀርባ ያሉ ሌሎች ተፈናቃዮችና በእነሱ መተዳደር የሚፈልጉ ሰዎች ስላሉ የወረዳ የዞን የቀበሌ ጸጥታ አስከባሪዎችና መረጃ የሚሰበስቡ ሰዎችን የበለጠ ኢምፓወር ማድረግና ትክክለኛ መረጃ እንዲያስተላልፉ የማድረግ ስራ ካልተሰራ በስተቀር ስራው ተሰርቶ እንኳን የእናንተ ስራስ እንደዚሁ ሲያጠለሹት ይኖራሉ። አንደኛው በተለይ ድምፅ ሲነሳ እንደነበረው በተለያየ ምክንያት ከየካይ ተፈናቅለው በየክልሎች መጠለያ ካምፕ ያሉ ዜጎች ያው ቅድም ሲገለጽልን እንደነበረው በደነበሩበት ቀይ ለመመለስ እየተሰራ ያለው ስራ ሰፊ እንደሆነ ተረድተናል። ያው እያየኑ ነው። ነገር ግን እዛው ያሉትን በተለይ አሁን ክረምት ከመምጣቱ ጋር ተያይዞ እኛም በነበረን በመስሚት አንዳንድ ቦታዎችን ስናይ ያው ብዙ ነገሮችን ያነሳሉና ክረምት ከመምጣት ጋር ተያይዞ አንዳንድ መቅረብ ያለባቸው ማቴሪያሎችን ይጠይቁ ነበርና እነዚህ ማቴሪያሎች በተለይ ከክልሎች ጋር ተቀናጅተው የክረምቱ ጊዜ ጉዳት እንዳያደርስባቸው እነዚህን ከማቅረብ አኳያ የተሰሩ ስራዎች ካሉ ምናልባት አጭር ማብራሪያ ቢሰጥ ለማለት ነው። ህጻናትን ዲስብልድ ግሩፕን እንዴት ነው አክሰስ እያደረጋቸው ያላችሁት? ታች ያሉትን አሁን ቅድም 10.4 ሚሊዮን የተባለውን ቅድም ያልከመስተር ጥያቄ እንዳይነሳና እሱን እያሰፈናቸው ያልኳቸውን ነጥቦችን ለመቅረፍ ምን ያህል ነው እየለያችሁ? ስንት አጋርተኛ ስንት አረጋውያንን ስንት ሴቶችን ልንደርስ ነው? የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ለተከበሩ የምክር ቤት አባላት ለተነሱት ጥያቄዎች ምላሽና ማብራሪያ ሰጥተዋል። ወደ 29 ቢሊዮን ወደ 28 29 ቢሊዮን ወጥቷል። ይሄ 28 29 ቢሊዮን የክልሎች 10 ቢሊዮን ጨምረን ማለት ነው። በምገባ የተጠናቀቀ ነው። በምገባ የሰውን ህይወት ስናድን ጥሩ ነው። በምገባ ግን ሌላ ሰው ማይገባውን ሰው ምን ቀልብ ከሆነ የትክክለኛ ስራ አይደለም።
بزاینت منگرست گفتن یه نت هر اندیت نک ایرا او یه ملولای بسفاتی یه سر ران آن دو باستس هاسب به ملکات کزی موت آتنو یه نن که کلیل جمرو بیه زونو بیه ورداو اسکا معبر سب درس یه مدرس ویت اند درک پلانت درگو یه تسر ران اسکا مچنو لمانی هنر منکات لهو یه سندی لیمنا کبر نکنو یه سندی لیمنا نس آن نتن امیا گود فنو لوالاو نتن امیا ساتانو یه مل سیریسیونه اقوام توسطو یه تسر ران به توکاچ مکربتی هچ گونی نتن نه سلام گودایچ قوامی کمیته سبسابی یه تکبرو دکتر دیما نگو یه ماتکاله استه توچن سنزران یه ادگا سگات امرار پولیسی مصدقو تلک نگرنو وان ناوس راگن بزی پولیسی لای تمسرتو مواکراوی سراننا یه سوایلونم لذام هزگاه جاتنم. بعد تکالا اگر اچن لبزو ادغاوچ تکالا اچنات که از باچن از سفافر که جغرافیا و کمامت اچن دمو یه چه مره کمیه دو از باچن کترن نا کتاموچم به فتنه تیاد دگو اندامی را چومتن لبزو آدگاهو چه تگالت نهان مالتنو نه لذی زگیجونت اسفالگال زیلای اینگی با زی با سرکو پلیسی مسرت بزوس رایت ایکال مالتنو به مچارشام به لطو یه تکایدون یه مسک ملکت آوتیت به تملکت ل ایتالیا دگاه سگات مرار کمیشن به صوفن دمیر سوکت اکومو بحالا کبر سب سابیو یه لطون تکبارای ملکت ها به مسگانا اتکارلوال یه ایتالیا بهرای بانک به بدر تگالا چنات گذب ممریالا یه ماشا شاید رگم یه زی ممریالا ما آن بانک تزاماجنات کارلا چو آکالات به میدرگ گنجینت بدر اقباب نت به لیلو منگدن دایست ل مادرگ یه تکم گیجت ل مکانس اندیوم تزاماجنت کارلا چو آکالاتگار بانکوچ یه مدرگوتن مانیم گوییت به تملکت به کی کتت ل مادرگ نه یال ادرو به تگوی منگد یه تست مهونن ل مار رگاگت نو تبلوالم ممریاو به کت تامون به تزواری که بانک گارت زاماجنت لالا چاکالات به من نیومگیزه یه مینورو اتکالا یه بدر تگالا چنت که بانکو تکلا لالا کپیتال کسرم مست به متو اندای بلت یه میادرگنم اندیوم به کت تامونه بتزاری که بانک گارت زاماجنت لالا چاکالات به مولو به من نیومگیزه یه مینورو اتکالا یه بدر تگالا چنت که بانکو تکلا لالا کپیتال کسلاسا امست به متو اندای بلت ای دنگگال آن دبانک تزاماج کونو اگنوشگار گبیت سیفتسم که من نیام تزاماج کالونو اگنوشگار گبیت سیفتسم تکبارای که میدرگونی تاگر بتا مساسای اندیون نکه زیت لیونی تا اندای فتسم اندی میدنگگ بانکو آستاو کال یه نگدو مابرسه به تاکس اکف افرلای که ریتا یه کربنو سیل یه عادیس آوان نگد نظر فما برات مکر بیت آستا وکم که عادیس آوان نا که فریرال گبیو چه بال سلطانات نا که لیلو چه بال درش اکالات گر به نبرو مککر به تاکس اکف افل سرات لا یا سر ارکفتت منورو تا ملکتوال ما سرت بایو تا چه ماریالات በንግዱ ማህበረሰብ በኩል የሚስተዋሉ ችግሮች እንዳሉ በተደጋጋሚ የሚነሳ ጉዳይ ነው። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የታክስ ስርዓት አተገባበር በግሉ ዘርፍ ላይ ያለው ተጽዕኖ በሚል ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይም የታክስ አከፋፈል ስርዓቱ በሰው ኃይል ጥረት በቴክኖሎጂ አለመታገዝ እንዲሁም በሌሎች ምክንያቶች ለንግዱ ማህበረሰብ የሥራ ሂደት አስቸጋሪ አድርጎታል ሲሉ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሸንቁጤ ተናግረዋል። መንግስት በንግዱ ማህበረሰብ ላይ የገጠመው ያለውን ችግር እንዲቀርፍ የመፍትሄና የማሻሻያ ሐሳቦችን እያቀረብን ነው ያሉት በመንግስት በኩል ማስተካከያ ለማድረግ ጥረት እየተደረገ ቢሆንም በቂ አለመሆኑን ገልጸዋል። በግብር ዙሪያ የተለያዩ ችግሮች ይነሳሉ። በዋናነት የሚወጡ አዋጆችና ደንቦች ከመውጣታቸው በፊት ሆነ ከወጡ በኋላ የሚመለከታቸውን አካላት በሚፈልገው ልክ የሚያሳተፍና በግንዛቤ ማስጨበጫ ዙሪያ ክፍተት ሲታይባቸው ይስተዋላል። በዋናነት ከታክስ አስተዳደር ጋር የተያዙ ችግሮች የታክስ አሰባሰብ ቅልጥፍና ችግር
የታክስ ፖሊሲ ክፍተት የህብረተሰብ ግብርን የመክፈል ባህል አናሳ መሆን የመረጃ አሰጣጥ ችግር የሰው ኃይልና የቴክኖሎጂ ክፍተቶችን ለመጠቅስ ይቻላል። ይህንን በመንልበት ጊዜ ቀደምም እንዳልኩት በተሻለ መጠን ብዙ ውስብስብ የሆኑ አካሄዶችን በተመለከተ የሚደረጉ ከቴክኖሎጂ ጋራ ቴክኖሎጂ በመደገፍ የሚደረጉ በመንግስት በኩል የሚደረጉ ጥረቶችንም እናደንቃለን። ነገር ግን አሁንም በቂ ነው ብለን አናምንም። በታክስ አከፋፈል ዙሪያ ከብልሹ አሰራር እንዲሁም ከታክስ ስወራ ጋር በተያያዘ የሚሰሩ ስራዎች መኖራቸውን የአዲስ አበባ ገቢዎች ቢሮ የህግ ማስከበር ቢሮ ምክትል ኃላፊ ኮማንደር አህመድ መሐመድ ተናግረዋል። ከህግ ውጪ የሆኑ የአሰራር ስርዓቶች ሲገኙም እርምጃ እየወሰዱ መሆኑን ገልጸዋል። የታክስ ህግ ለማስከበር የህግ ተገዥነት እጅግ በጣም ወሳኝ ነው። ምክንያቱም ገንዘብ ነው የሚሰበሰበው። በጣም ቅኖች እንዳሉ ሁሉ አስቸጋሪዎችም አሉ። እነዚህን ወደ መሃል ለማምጣት የህግ ማስከበር ስራ ጠብቆ መስራት መቻል አለበት። ስለዚህ ከዚህ ከህግ ማስከበር ጋር ብዙ ስራዎች ተሰርተዋል። ያስተኛ ደረሰኝን ለመለየት የሚያስችል ማኑዋል ተዘጋጅቷል። ሌላ የኢንተለጀንስ ስራ ስልጣና እየወሰዱ የኢንተለጀንስ ስራው እንዲጠናከር የተደረገበት ሁኔታ አለ። ሌሎችም የአስተዳደራዊ ክርክሮችም በጣም በጠበቀ ሁኔታ እንዲሄድ እየተደረገ ያለበት ሁኔታ አለ። ስለዚህ ማያሳውቁ ማይከፍሉ በመለየት የግንባታ ስራ በማድረግ ከዛው ጮሆኑትንም ህጋዊ ርምጃ እየተወሰደ ያለበት ሁኔታ ነው ያለው ማለት ነው። በየጊዜው በኢኮኖሚው ዘርፍ ላይ ያለውን ለውጥ ተከትሎ የታክስ ፖሊሲ ለውጥ አለማድረግ፣ የመደበኛ የኢኮኖሚ እንቅስቃሴ የታክስ ማጭበርበር እንዲሁም ሌሎች ጉዳዮች የታክስ ስርዓቱ ተግዳሮቶች ናቸው ሲሉ በገቢዎች ሚኒስቴር የግብርና ጉምሩክ ማሰልጠኛ ማዕከል ኃላፊ ተስፋዬ መርጊ አስታውቀዋል። እነዚህን ችግሮች ለመፍታት የታክስ ማሻሻያ መደረግ አለበት ያሉ ሲሆን ጠንካራ አመራርና የፖለቲካ ቁርጠኝነት ግልጽ የሆነ ራዕይ ሊኖር እንደሚያስፈልግ ተናግረዋል። ውጤታማ የታክስ ሪፎርም ለማድረግ መሟላት ያለባቸው ቅድመ ሁኔታዎች አሉ። አንደኛው ጠንካራ አመራርና የፖለቲካ ቁርጠኝነት ነው። እነዚህ ጠንካራ አመራርና ቁርጠኝነት በተለይ በከፍተኛ የመንግስት ኃላፊዎች ካለ ታክስ ሪፎርምን ስኬታማ ማድረግ አይቻልም። የብዙ ሀገራት ልምድ የሚያሳየው ያ ነው። ሁለተኛው ሪፎርሙን ሊያስፈጽም የሚችል ጠንካራ ተቋም መኖር አለበት። ወደ ሪፎርም ስንገባም ይሄን ሪፎርም እንዴት ነው መፈጸም ያለብን ብለን ስናስብም ቀድመን ልናከናውናቸው የሚገቡ ነገሮች አሉ። አንደኛው ግልጽ የሆነ ስትራቴጂያዊ ራዕይና ዝርዝር ግቦች ሊኖሩን ይገባል። የት ልንደርስ እንደምንፈልግ የሚያሳይ ሮድ ማፕ ሊኖረን ይገባል ማለት ነው። ከዚህም በተጨማሪ በጥንቃቄ የተዘጋጀ እቅድና ትንተና ያስፈልገናል። አሁን ያለንበትን ሁኔታ በደንብ መዘርዘር አለብን። በተለይ የምናስቀምጣቸው ሬቶችን ለመወሰን፣ ሌሎች ዋና ዋና የፖሊሲ ጉዳዮችን ለመወሰን ዝርዝር ትንተና መሰራት ይኖርበታል። በሂደት ላይ ያሉ የታክስ ሪፎርም ስራዎች መኖራቸውንም ገልጸዋል። በአማራ ክልል ሰሜን ጎንደር ዞን በተፈጥሮና በሰው ሰራሽ ችግሮች ሳቢያ የተፈጠረውን የዜጎች ድጋፍ ጠባቂነት ለመቅረፍ እየተሰራ እንደሚገኝ ተገለጸ። በዞኑ በተፈጥሮና በሰው ሰራሽ ምክንያቶች ሳቢያ 452,000 የሚደርሱ ዜጎች ድጋፍ ጠባቂ መሆናቸው አይዘነጋም። መንግስት፣ ማህበረሰቡ፣ የሀገር ውስጥና ዓለም አቀፍ እርዳታ ሰጪ ድርጅቶችን ጨምሮ የተለያዩ አካላት እያደረጉት ባለው ጥረት አሁን ላይ 240,000 የሚደርሱ ዜጎች ድጋፍ እየተደረገላቸው እንደሚገኝ የዞኑ ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊ ቢምረው ካሳ ተናግረዋል። ከ210,000 በላይ ዜጎች አሁንም ድጋፍ ጠባቂዎች መሆናቸውን አክለዋል። አቶ ቢምረው ችግሩን በዘላቂነት ለመፍታትና ዜጎችን ከእርዳታ ጠባቂነት መንፈስ ለማላቀቅ ከተቋማት ጋር እየተሰራ እንደሆነ አመልክተዋል። በኔክስት ቢያንስ ከተረጅነት አስተሳሰብ እንዲወጣ የፌዴራሉም የክልሉ መንግስትም አቋም ይዞ እየሰራ ስለሆነ እሷ ላይ ትኩረት አድርገን ለመስራት ጥረት እያደረግን ነው። ይሄ ማለት መጪውን የክረምት ወቅት ወራት መነሻ በማድረግ አንዳንድ አካላት የዘር ድጋፍ እና በመልሶ ማቋቋም ዙሪያ እንዲሰሩ ስራ እየሰራን ነው። ይሄን መነሻ አድርጎም እያገዙ እየሰሩ ያሉ ድርጅቶች አሉ። በተለይ እንደ ኦርዳ የአመል ኢትዮጵያ የሚባል ድርጅት እንዲህ አይነት ተግባሮችን እየፈጸመን ያለ፣ ሌሎችም ድርጅቶች አሉ። በዞኑ መደበኛው የክረምት ዝናብ በተለይ በ11 ቀበሌዎች ላይ እየጣለ አለመሆኑ ችግር መፍጠሩንም አክለዋል። ችግሩ ምንድነው? አሁን እስካሁን ድረስ ዝናብ ያልዘነበባቸው አሉ።
አብዛኛው የኛ ዞን ዘርብ ዘርቶ ወደ 67% የዘር ሽፋን የደረሰበት ሁኔታ ነው ያለ። ሞስት ኒርሊ ወደ 11 የሚሆኑ ቀበሌዎች አሁንም ጭምር ምንም አይነት ዝናብ ያልዘነበባቸው አሉ። ዝናብ ካልዘነበ ደግሞ በቀጣይም ከተደራጅነት ለመውጣት በሚደረገው ጥረት ላይ እንቅፋት ይሆናል ብለን እናስባለን። እሱ ካልሆነ በስተቀር በተቻለ መጠን አምና የነበረን የተረጅ ቁጥር ዘንድሮ የነበረን የተረጅ ቁጥር ለኔክስት እንዲቀንስ እና ራሱን እንዲችል በማድረግ ደረጃ ስራ ለመስራት ጥረት እየደረገ ነው። ችግሩን በዘላቂነት ለመቅረፍና ማህበረሰቡ ከርዳታ ተጠባቂነት መንፈስ ለማላቀቅ እየተደረገ ላለው ጥረት የሚመለከታቸው አካላት ድጋፋቸውን እንዲያደርጉ ዞኑ ጥሪ አቅርቧል። ዘገባው የሃይማኖት ደስታ ነው። ወጣቱ ትውልድ ከሱስና ካልባሌ ነገሮች ተላቆ ስራ ፈጣሪና አምራች ዜጋ እንዲሆን የሚያስችል ዩ ሪፖርት የተባለ አዲስ መተግበሪያ ይፋ ሆነ። የሴቶችና ማህበራዊ ጉዳይ ሚኒስቴር ወጣቶች ሐሳባቸውን እንዲለዋወጡ በውሳኔዎች ላይ ድምጽ እንዲያሰሙ እንዲሁም ተሳትፏቸውን እንዲያሳድጉ የሚያስችል አዲስ የዌብ መተግበሪያ መሆኑን ዛሬ በነበረው መድረክ አስታውቋል። ገነት ዘዘው ዝርዝር አላት። በኢትዮጵያ በተለያዩ ጊዜያት አዳዲስ መተግበሪያዎች ይፋ እንደሚደረግ ይታወቃል። በመሆኑም ኢሳት ነጻ የህዝብ ሚዲያ የወጣው አዲስ መተግበሪያ ለትውልዱ ምን ይዞ ይመጣል? ጠቀሜታውስ ምንድነው? ሲል የሴቶችና ማህበራዊ ጉዳይ ሚኒስቴርን ጠይቋል። በዚህ ረገድም ሌሎች ሀገራት ያላቸውን ተሞክሮ በማየት ይፋ የሆነው መተግበሪያ ለኢትዮጵያ ወጣቶች የሚኖረውን ፋይዳ በመረዳት ከሚመለከታቸው የመንግስት ተቋማት ጋር በጋራ በመነጋገር ዩ ሪፖርት መተግበሪያን መቀላቀል እንደተቻለ የገለጹት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ናቸው። እስካሁን እንግዲህ ጋራ ባደረግንበት ከ13900 በላይ ሬጅስተር ያደረጉ ወጣቶች አሉ። የተለያዩ በፕላትፎርሙ ላይ ደግሞ እንደ መንግስት ማግኘት የምንፈልገውን ያልሆኑ ተቋማትም እንደዚህ በጋራ መጥተን በተለይ ሶሻል ሚዲያው ላይ ያለው የተሳሳቱ ኢንፎርሜሽኖች ቢኖሩ እነዚህ ወጣቶች ትክክለኛውን መረጃ ሊያገኙ የሚችሉበት ፕላትፎርምም ጭምር ነው። የወጣቱን ስብዕና ለመገንባት ካልባሌ ሱሶች ተላቀው አምራች ዜጋ መሆን እንዲችሉ የሚያስችለን ፕላትፎርም ነው ብሎ በተጨማሪም ይፋ የተደረገው መተግበሪያ ከበይነ መረብ ጋር የተያያዘ በመሆኑ በይነ መረብ በሌለባቸውና ግጭት ባሉባቸው አካባቢዎች ተደራሽ ለማድረግ ጥረት እየተደረገ መሆኑን እንዲህ ሲሉ ያስረዳሉ። ይሄ ፕላትፎርም ያው ከኢንተርኔት ኮኔክሽን ጋር ነው በብዛት የሚሰራው። ግን አክሰስ በሚያደርጉበት ሁሉ ጆይን አድርገው ያንን ሐሳባቸውን መግለጽ ይችላሉ ብለን እናስባለን። ግጭት ያለባቸው አካባቢዎች ጥቂት አካባቢዎች አሉ፣ ስፔሻሊ አሁን በኦሮሚያ በአማራ አካባቢ። ነገር ግን ለሌላውም ቮይስ እንዲሆኑ ጭምር ነው። ባይ ዘ ዌይ ወደ ልቦናችን ተመልሰን አንድ ላይ ሆነን ሀገራችንን እናልማ የሚል ሜሴጅም ለሌላውም ቮይስ ለመሆን ጭምር ነው የሚጠቀሙትና አክሰሱ ያላቸው ለራሳቸው ብቻ ሳይሆን የሌላውንም ኮንሰርን በሌላም ሀገራት ላይ የታየው ይሄ ነው። አሁን ለምሳሌ ናይጄሪያ ላይ ቦኮ ሀራም ሴት ልጆችን አብዳክት በሚያደርግ ጠለፋ በሚካሄድበት ሰዓት እነዚህ ዩ ሪፖርት ተጠቃሚ የሆኑ ወጣቶች ናቸው በጣም ቮይስ የሆኗቸው። ይህ በእንዲህ እንዳለ ትውልዱ ቴክኖሎጂን በመጠቀም በኢኮኖሚ በማህበራዊና በሌሎች ዘርፎች ላይ ያላቸውን ተሳትፎ ለማሳደግ እንዲሁም ድምጻቸውን እንዲያሰሙ የሚያስችል መሆኑን አክለዋል። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት የኃይል ሽያጭ ታሪፍ ለማሻሻል በጋራ ባዘጋጁት ምክር ሐሳብ ላይ ውይይት ተደረገ። የምክክሩ መድረክ በኢነርጂ ዘርፍ አጠቃላይ ነባራዊ ሁኔታ፣ በቀጣይ የትኩረት አቅጣጫዎች እንዲሁም በኤሌክትሪክ አገልግሎት የታሪፍ ጥናት ላይ ያተኮረ ነው። መስሪያ ቤቱ ኃይል ለማመንጨትና ለማሰራጨት ኃላፊነት የተሰጣቸው ባለፈቃድ መስሪያ ቤቶች ያቀረቡትን የብሔራዊ ግሪድ ታሪፍ ገምግሞ የውሳኔ ሐሳብ ለሚኒስትሮች ምክር ቤት ያቀርባል። ባለሥልጣኑ በአገልግሎት ሰጪ ተቋማት በተጠቃሚውና በመንግስት በኩል ያሉትን ፍላጎቶች በህግ አግባብና በታሪፍ መገምገሚያ መስፈርት መሰረት ሚዛናዊ ውሳኔ እንደሚያቀርብ ተገልጿል። ባለፉት ሁለት ዓመታት መከለስ የነበረበት የኤሌክትሪክ ታሪፍ ያለ ማሻሻያ በመቆየቱ ሳቢያ ኃይል አቅራቢ ተቋማትን ለኪሳራ የዳረገና በአገልግሎት አሰጣጥ ጥራት ላይ አሉታዊ ተጽዕኖ ያሳደረ ሆኖ ተገኝቷል ተብሏል። ዘገባው የኢትዮጵያ
ፕሬስ ድርጅት ነው። ጥራታቸውን አልተበቁም ተብለው ከገበያ እንዲወጡ የተደረጉ የዘይትና የጨው ምርቶች አሁንም በገበያው ላይ ይገኛሉ ተባለ። እነዚህ ምርቶች የኢትዮጵያ ምግብና መድኃኒት ባለስልጣን ኃላፊነት ወስዶ ከገበያ እንዲወጡና ማበረሰቡ እንዳይጠቀምባቸው ሊያደርጋቸው ሲገባ ተቋሙ ካለበት የሷይልና የባለሙያ እጥረት ምክንያት እነዚህን ምርቶች ሙሉ በሙሉ ከገበያ ለቅሞ ማውጣት አልቻለም ነው የተባለው። በባለስልጣኑ የምግብ ኢንስፔክሽንና ህግ ማስፈጸም መሪ ስራ አስፈጻሚ ሙላቱ ተስፋዬ ይሄንን ተናግረዋል። መሳይ ገዛኝ ዝርዝራላት። የኢትዮጵያ ምግብና መድኃኒት ባለስልጣን በህገወጥ ምግብና መድኃኒት፣ የህክምና መሳሪያ፣ የውበት መጠበቂያዎችን ንግድና ዝውውር፣ የትንባሆና አልኮል ቁጥጥርና ምርቶችን ከባዕድ ነገር መቀላቀል ጋር በተያያዘ ሊከሰቱ የሚችሉ ምንነታቸው ባልታወቀና የጥራት ደረጃቸው ባልተረጋገጠ ምርቶች የሚከሰቱ ችግሮች እንዳሉ ቢታወቅም በዚሁ ሂደት ላይ የሚታዩ ህገወጦችን ግን ማስቆም እንዳልተቻለ ይነገራል። ከዚሁ ጋር ተያይዞ ከወራቶች በፊት በርካታ የዘይትና የጨው ምርቶች ጥራታቸው ያልተረጋገጠ፣ የሚመረቱበት ቦታ የማይታወቅና ፍቃድ የሌላቸው ናቸው በማለት ከገበያ እንዲወጡ ዝርዝራቸውን በማስቀመጥ በመግለጫ አሳውቆ ነበር። ይሁን እንጂ ኢሳት ነጻ የህዝብ ሚዲያ ባደረገው ዳሰሳ መሰረት ባለስልጣኑ ከገበያ እንዲወጡ ካላቸው ምርቶች መካከል የተወሰኑትን በገበያ ላይ ማግኘት ችሏል። እነዚህ ምርቶች ከግለሰብ ሱቅ ጀምሮ እስከ ቅዳሜና እሁድ ገበያዎች ድረስ በመሰራጨታቸው ማህበረሰቡ እየተጠቀማቸው ይገኛል። በእነዚህም የፍጆታ ምርቶች ላይ ቁጥጥር የሚያደርገው የኢትዮጵያ ምግብና መድኃኒት ባለስልጣን ምርቶቹ ለምን ከገበያ እንዲወጡ ማድረግ እንዳልቻለ ጠይቀናል። የባለስልጣኑ የምግብ ኢንስፔክሽንና ህግ ማስፈጸም መሪ ስራ አስፈጻሚ ሙላቱ ተስፋዬ የሚከተለውን ምላሽ ሰጥተውናል። ካለው የሰው ኃይል እጥረትም የተለያዩ ጉዳዮች ጋር ተያይዞ ከእያንዳንዱ ሱቅ ቸርቻሪ እንትኖቹ ውስጥ ያልወጡበት ሁኔታ ያለ በተገኙ ሰዓት ግን ያው ህግ አይደለም ህግ ወጥ ነው እርምጃ ይወሰዳል። እርምጃው የመጀመሪያው እንግዲህ ምርቱን ከገበያ መሰብሰብ መልቀም ነው። እስካሁን እየተወሰደ ያለው በቀጣይ ግን እንደዚህ እየለቀሙ ብቻ ሳይሆን ምናልባት ቀጣይ አዲስ መመሪያ ወጥቶ በአከፋፋይ በእነዚህን የያዙ ተቋማት ላይም ሌላ እርምጃ ሊወሰድ የሚችልበት ሁኔታ ይኖራል። ከገበያ እንዲወጡ የተባሉ ምርቶች ላይ የተሰራው የማሳወቅ ስራ አጥጋቢ እንዳልሆነ ተገልጾ በዚሁ ላይ ነጋዴዎች ኃላፊነታቸውን በአግባቡ እንዲወጡ መሪ ስራ አስፈጻሚው ጠይቀዋል። በየቦታ ያለው ቸርቻሪ አከፋፋይ የራሱን ድርሻ መውጣት አለበት። እዚህ ጋር የሚረከብ የመጣለትን ሁሉ አግበስብሶ መረከብ የለበትም። ስለዚህ ከየት ነው የመጣው ህጋዊነቱን ማጣራት መቻል አለባቸው። ስለዚህ ይህን ከተወጣን በጋራ ለውጥ የሚቀርበውን የጤና ጉዳይ ነው። የጤና ጉዳይ ሁላችን የሚመለከተናል። የምግብ ደህንነት ስንል ሙሉ ለሙሉ ማለት አይቻልም። እሱ ገና የሚቀሩ ነገሮች አለ። በተቻለ አቅም እንግዲህ በተለያዩ ሚዲያዎች ህብረተሰቡ ግንዛቤ እንዲያገኝ እናደርጋለን። ስለዚህ እንደዚህ ነካ የመጀመሪያው አለመግዛት ነው። በቃ እነዚህን አሉ እኮ ህጋዊ ለህብረተሰቡ ለሚያቀርቡት ኃላፊነት ወስዶ ተጨንቀው በአግባቡ የሚጠበቅባቸው መስፈርት አሟልተው የሚያመርቱ አሉ። አቶ ሙላቱ ባለስልጣኑ ከገበያ ላይ የሚሰበስባቸውን ምርቶች ለማስወገድ በሚደረገው ሂደት የማከማቻ መጋዘኖች እጥረት ችግር እንደሆነበትም አክለዋል። በተያዘው ዓመትም ጥራት የጎደላቸው ምርቶች ናቸው ተብለው ከገበያ እንዲወጡ በርካታ የፍጆታ እቃዎች ላይ ክልከላ ቢደረግም በባለስልጣኑ እርምጃ የተወሰደባቸው እንዲሁም በገዛ ፈቃዳቸው ምርታቸውን ከገበያ ወጡና ያስወገዱ አምራች ድርጅቶች 5 ብቻ እንደሆኑ ለማወቅ ተችሏል። ኢትዮጵያና የአፍሪካ ልማት ባንክ የ43 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ። ስምምነቱን የገንዘብ ሚኒስትር አቶ አህመድ ሺዴና በአፍሪካ ልማት ባንክ የምስራቅ አፍሪካ ምክትል ዋና ዳይሬክተር አብዱል ካማራ ተፈራርመዋል። ድጋፉ በግብርና ዘርፍ የተሰማሩትን ጥቃቅን አነስተኛና መካከለኛ ኢንተርፕራይዞችን ለማጠናከር እንደሚውል የሚኒስቴሩ መረጃ ያመለክታል። ስምምነቱ በኢትዮጵያ ያለውን የማይክሮ የጥቃቅንና መካከለኛ ኢንተርፕራይዞች ተወዳዳሪነት፣ የስራ እድልና አጠቃላይ እድገት ለማጎልበት ወደሚያገለግለው የአግሪ ኤምኤስኤም ልማት ፎር ጆብስ ፕሮጀክት የሚያገለግል ይሆናል። ፕሮጀክቱ ለምርታማነት እንዲሁም ለሁለንተናዊ እድገት አስተዋጽኦ ለማድረግ የሚያስችል ሚና አለው። ይህም አገሪቱን በቀጣይ ጥረት ጠንካራና የተለያየ ኢኮኖሚ ማዕቀፎችን ለመገንባት አስተዋጽኦ አለው ተብሏል።
በአማራ ክልል ባለፉት 11 ወራት ብቻ ከ1 ሚሊዮን በላይ ሰዎች በወባ በሽታ መጠቃታቸውን የክልሉ የህብረተሰብ ጤና ኢንስቲትዩት አስታወቀ። የክልሉ ጤና ቢሮና የከተማ አስተዳደሩ ጤና መምሪያ ኃላፊዎችም በክልሉ የወባ በሽታ በከፋ ሁኔታ ጉዳት እያደረሰ መሆኑን ገልጸዋል። የክልሉ የጤና ተቋማት ኃላፊዎች እንደገለጹት በክልሉ ባለው ግጭት ሳቢያ በተደጋጋሚ የመንገድ መዘጋት የወባ ቁጥጥርን አዳክሞታል፣ የመድኃኒትንም ስርጭት አስተጓጉሎታል። ይህም ችግሩ እንዲባባስ አድርጓል። ህብረተሰቡ ወባን ለመከላከል ያለው ዝቅተኛ ግንዛቤና ቸልተኝነት ደግሞ ሌላው ምክንያት ነው ብለዋል። የባርዳር ከተማ ነዋሪዎች በበኩላቸው በከተማው የወባ ታማሚ መበራከቱን ይገልጻሉ። የባርዳር ከተማ አስተዳደር ጤና መምሪያ ኃላፊ ወይዘሮ ዓለም አሰፋ ባለፈው ሳምንት 7000 ሰዎች የወባ ምርመራ አድርገው በ2460 ሰዎች ላይ በሽታው ተገኝቷል ብለዋል። እንግሊዝ በኢትዮጵያ እየተከናወኑ ያሉትን የሽግግር ፍትህና ሀገራዊ ምክክር ጥረቶችን ለመደገፍ ቁርጠኛ መሆኗን ገለጸች። የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ ከእንግሊዝ የአፍሪካ ቀንድና ቀይ ባህር ልዩ ልዑክ አሊሰን ብላክበርን ጋር ተወያይተዋል። በውይይታቸውም በሀገራቱ የሁለትዮሽ ግንኙነት፣ በወቅታዊ የኢትዮጵያ ሁኔታና በአፍሪካ ቀንድ ቀጣና ዙሪያ ባሉ የሰላምና ጸጥታ እንዲሁም ኢኮኖሚያዊ ልማት ጉዳዮች ላይ መክረዋል። በተለይም የእንግሊዝ መንግስት በአፍሪካ ቀንድ ሰላምና መረጋጋት ለማምጣት በዓለም አቀፉ ማህበረሰብ በኩል የሚደረገውን ጥረት እንዲሁም ንግድና ኢንቨስትመንትን በማስፋፋት ረገድ ማገዝ በሚችልባቸው ሁኔታዎች ላይ ተወያይተዋል። በውይይቱ ልዩ ልዑኳ በኢትዮጵያ እየተከናወኑ ያሉ የሽግግር ፍትህና ሀገራዊ ምክክር ጥረቶችን የሀገራቸው መንግስት ለመደገፍ ቁርጠኛ መሆኑን ማረጋገጣቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የባህል ጥበባት ለማህበረሰብ ትስስርና ለሀገረ መንግስት ግንባታ በሚል መሪ ሀሳብ ሀገር አቀፍ የኪነ ጥበብ የፈጠራ ውድድርና ትዕይንት ሊካሄድ ነው። ውድድሩ በሁሉም ክልሎች ከወረዳ ጀምሮ ሲከናወን የቆየ ሲሆን ሀገር አቀፍ የማጠቃለያ ውድድር ከሰኔ 13 እስከ 15 2016 ዓ.ም በአዲስ አበባ እንደሚካሄድ የባህልና ስፖርት ሚኒስቴር አስታውቋል። ሚኒስቴሩ ይህን ያለው ሀገር አቀፉን የኪነ ጥበብና ስነ ጥበብ የፈጠራ ውድድርና ትዕይንት በተመለከተ ከመገናኛ ብዙሃን አመራሮችና ባለሙያዎች ጋር በአዳማ እያካሄደ በሚገኘው መድረክ ላይ ነው። የባህልና ስፖርት ሚኒስቴር ዴታ ነፊሳ አልማዲ ጥበብ ለሀገር እድገት የማይተካ ሚና እንዳለው በመጥቀስ በተለይ የባህል ጥበባት ለማህበረሰብ ትስስር ያላቸው አበርክቶች ከፍተኛ ነው ብለዋል። ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገትን በማሳለጥ የሀገረ መንግስትን ግንባታ ለማሳካትም ቁልፍ መሳሪያ መሆናቸውን ጠቁመዋል። ከትውልድ ወደ ትውልድ እየተሸጋገረ ዛሬ ላይ የደረሰውን ይህን የኢትዮጵያ የባህል ሀብት ቱባነቱን የሚያሳጡና የሚያዳክሙ ስጋቶች እየተስተዋሉ መሆናቸውንም ጠቅሰዋል። በመሆኑም የባህል ጥበባትን ከተደቀነባቸው ስጋቶች ነፃ ለማድረግና አጉድቶ ለሀገር ጥቅም ለማዋል እንዲሁም ትውልድ ለማሸጋገር የሁሉንም ጥረት እንደሚጠይቅ አንስተዋል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የቡድን ሰባት ሀገራት መሪዎች በሐማስና በእስራኤል እንዲሁም በዩክሬንና በሩሲያ ጦርነት ላይ ለመወያየት በጣሊያን ተሰባስበዋል። ስብሰባው ከዛሬ ጀምሮ ለሶስት ቀናት የሚካሄድ ሲሆን የሰባቱ የበለጸጉ ሀገራት መሪዎች ስለ ሩሲያ፣ ዩክሬንና ስለ እስራኤል ሐማስ ጦርነቶች፣ የኃይል አቅርቦት፣ የሰው ሰራሽ አስተውሎት፣ ፍልሰትን አስመልክተው ይመክራሉ ተብሎ ይጠበቃል። የአሜሪካ ፕሬዚዳንት ጆ ባይደን ከካናዳ፣ ከብሪታንያ፣
ከፈረንሳይ ከጀርመን ከጣሊያንና ከጃፓን አቻዎቻቸው ጋር በጋራ ለመምከር በየአመቱ ይገናኛሉ። በዚህ ስብሰባም ፖፕ ፍራንሲስን ጨምሮ የዩክሬኑ ፕሬዝዳንት ቮሎድሚር ዜለንስኪ የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶሃንና ሌሎች መሪዎች ተገኝተዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ስብሰባውን ይመራሉ ተብሎ እንደሚጠበቅ የዘገበው አፍሪካ ኒውስ ነው። በስብሰባው እጅ ከሚጠበቁ ጉዳዮች መካከል የታያዙ የሩሲያ ንብረቶች ዩክሬንን ለመርዳት እንዲውሉ ሊተላለፍ የሚችለው ውሳኔ እንደሆነ ተጠቁሟል። ሩሲያ የዶላርና የዩሮ ግብይት አገደች። ሶስተኛ አመቱ ላይ የሚገኘው የዩክሬን ሩሲያ ጦርነት አሁንም እንደቀጠለ ሲሆን አሜሪካ በሩሲያ ላይ አዲስ ማዕቀብ ጥላለች። በሩሲያ ባንኮች ላይ አነጣጠረው አዲሱ የአሜሪካ ማዕቀብ ሞስኮ ከሌሎች ሀገራት ጋር ያላትን የውጭ ንግድ ለመጉዳት ያለመ እንደሆነ ሮይተርስ ዘግቧል። የሩሲያ ምርት ገበያም በዶላርና በዩሮ የሚደረጉ ግብይቶችን ለዓለም አካሄድ መወሰኑን የገለጸ ሲሆን ከሁለቱ ውጪ በሌሎች መገበያያዎች ግን መገበያየቱን እንደሚቀጥል አስታውቋል። ሩሲያ ከዩክሬን ጦርነት በኋላ የመገበያ ገንዘቧን ከዶላርና ከዩሮ ጥገኝነት የማላቀቅ እርምጃዎችን ስትወስድ ቆይታለች። ሩሲያ ካደረገቻቸው የንግድ ልውውጦች ውስጥ 53 በመቶውን በቻይና ዩዋን ያደረገች ሲሆን ቀሪው ደግሞ ዶላርን ጨምሮ ዩሮና የሌሎች ሀገራት መገበያ ገንዘብ አድርጋለች። በአሁን ወቅት የሩሲያ መገበያ ገንዘብ ሩብል ከዶላር አንጻር በቀን 1 ቢሊዮን ሩብል በመገበያየት ላይ ስትሆን ከዩሮ አንጻር ደግሞ 300 ሚሊዮን ዩሮ እንዲሁም በዩዋን ደግሞ 8 ቢሊዮን ሩብል በመገበያየት ላይ ትገኛለች። አዲሱ የአሜሪካ ማዕቀብ የቻይናውን ዩዋን ተፈላጊነት ከፍ በማድረግ ለቤጂንግ ጥቅም የሚያስገኝ ሲሆን የሩሲያው ሩብል ደግሞ የዋጋ መቀነስ ሊያጋጥመው እንደሚችል ተገምቷል። ይህ በእንዲህ እንዳለ የቡድን ሰባት ሀገራት መሪዎች ጉባኤ በጣሊያን በመካሄድ ላይ ሲሆን በተለያዩ የአውሮፓ ሀገራት የታገዱትን የሩሲያ ንብረቶች ማስያዣ በማድረግ ለዩክሬን 50 ቢሊዮን ዶላር ብድር ለመስጠት ተስማምተዋል ተብሏል። በአውሮፓ በየአመቱ 2.7 ሚሊዮን ሰዎች ጤናማ ባልሆነ አመጋገብ ይሞታሉ ተባለ። የዓለም ጤና ድርጅት ትናንት እንዳስታወቀው አልኮል፣ ትንባሆ፣ የተቀነባበሩ ምግቦችና የቅሪተ አካል ነዳጅ በአውሮፓ በየአመቱ 2.7 ሚሊዮን ሰዎችን ለሞት ይዳርጋሉ ብሏል። የድርጅቱ የአውሮፓ ክፍል ተላላፊ ያልሆኑ በሽታዎችን የሚወስኑ የንግድ ምልክቶች በሚል ርዕስ በወጣው ዘገባ በእነዚህ ኢንዱስትሪዎች የሚወጣውን ጉዳት ለመክታት መንግስታት ጥብቅ ቁጥጥር በማድረግ የህብረተሰቡን ጤና እንዲታደጉ ጥሪ አቅርቧል። የዓለም ጤና ድርጅት የአውሮፓ ዳይሬክተር ሃንስ ክሎጅ በሰጡት መግለጫ በእነዚህ አራት ኢንዱስትሪ ዘርፎች በአውሮፓ ቢያንስ 7000 ሰዎች በየቀኑ ይሞታሉ ብለዋል። በአጠቃላይ በአውሮፓ 1.15 ሚሊዮን ሰዎች በአመት የሚሞቱት በማጨስ፣ 426857 በአልኮል፣ 117290 እንዲሁም በከፍተኛ ደረጃ በተቀነባበረ ስጋና በጨው የበለጸጉ ምግቦችን በመመገብ 252187 ሰዎች ለሞት ይዳረጋሉ። ድርጅቱ እነዚህ አዞች ጤናማ ካልሆነ አመጋገብ ጋር የተገናኙ ናቸው የሚባሉት ከመጠን ያለፈ ውፍረት፣ የደም ግፊት፣ የደም ስኳር ወይም ከፍተኛ የኮሌስትሮል መጠን የሚያስከትሉትን ሞት አያካትቱም ብሏል። ስለሆነም ጤናማ ባልሆኑ ምርቶች ግብይት ላይ ጠንካራ ያለ ህጎችን በማውጣት ሀገራት እንዲታገሉ ድርጅቱ አሳስቧል። ውድ ተመልካቾች ከኢሳት ነጻ ሚዲያ ለሰዓቱ ያዝነው ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።